ለጓም ያጣው የኑሮ ውድነት ህብረተሰቡን ለከፋ ችግር መዳረጉ የነዋሪዎች የዘወትር ጥያቄ ከሆነ ሰነባብቷል። ይሁንና ከሰሞኑ በውስን ምርቶች ላይ የታዩ የዋጋ ቅናሾች ቢኖሩም አሁንም የተረጋጋ የገበያ ስርዓት አለ ለማለት እንደማያስደፍር ነዋሪዎች ሲገልጹ ይስተዋላል። ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ለኑሮ ውድነት ማስተንፈሻ ይሆናል ያለውን የሰንደይ ማርኬት ወይንም የሁድ ገበያ ስርዓት ከትላንት ውድ ጀምሮ ተግባራዊ ማድረግ መጀመሩን ቀደም ብለን ነግረናችሁ ነበር። በከተማዋ የሚገኙ ሸማቾችም ይኸው መንግስት የጀመረው የሰንደይ ማርኬት የሙከራ ተግባራ ቀጣይነት ሊኖረው ይገባል ሲሉ ተናግረዋል። መንግስት በበኩሉ ከቀን ወደ ቀን ያያለ የመጣውን የኑሮ ውድነትን ለመቆጣጠር የዘየድኩት መላ በመሆኑ በቀጣይም በስፋት ተግባር ላይ አውለዋለሁ ሲል ተደምጧል። በትላንትናው ዕለት በከተማችን አዲስ አበባ በተመረጡ 5 ቦታዎች ላይ የተካሄደውን የሰንደይ ማርኬት ውሎ ባልደረባችን ሳሚ በላይ የቃኘበት ጥንቅር እንደሚከተለው ይቀርባል። ኢቴብ 48 ብር እየገዛን ነው። አሁን ለምሳሌ ነጋዴው 55 ብር እየሸጠ ነው ያለው። 55 ብር ሲሸጥ እዚህ ጋር መንግስት ደግሞ እንደዚህ ሲያቀርብልን ዋጋ ቅናሽ ያገኘንበት ስንሄድ ነጋዴውም ደግሞ እንደዛ የማውረድ ነገር ዋጋ ግሽበት የሚባለው ነገር ይቀንሳል ብዬ እገምታለሁ እንደራሴ ማለት ነው። ዛሬ ኢቴብ ነው ሸመትኩት። በጣም ነጭ ነው 48 ነው ሰፈር ላይ የተሸጠ ያለው 54 እንደዛ አካባቢ ነው የተሸጠ ያለው። ይሄን ለውጥ ስላገኘን ብዙ ነው የገዛነው። ከዚህ በፊት 10 ምናምን የገዛን ነበር ዋጋ ይቀንሳል ይያን ዋጋውን ደግሞ በቀነሰ ዋጋ ስላገኘን 48 ነው የገዛነው። አሁን ለምሳሌ አካባቢያችን ላይ የምንጠቀማቸው እስከ 60 ብር ድረስ ይደርሳል የአንድ ኪሎ ብርቱካን ዋጋ። እዚህ ግን አሁን በ30 ብር ነው የገዛነው። ሙዝ እዛ ጋር ጠይቄያለሁ 21 ብር አካባቢ እየተባለ ነው። ሌሎችም ሽንኩርቶች ሌሎች ቲማቲሞች እንደዚሁ በርካሽ ዋጋ በግማሽ ባልተናነሰ ይቀናሽ አለ። ያየው አትክልትና ፍራፍሬ አለ ከጥራጥሬ ከእህል ዘሮች ጤፍ እነዚህ ፋብሪኬትድ የሆኑ ደግሞ ጨው አለ ዘይት አለ ውሃዎች አሉ ሳሙና ፓስታ እነዚህ የጽዳት እቃዎች ሁሉ ነገር ቀርበዋል እና በጣም ጥሩ ነገር ነው። ያልቀረቡ ነገሮች የሉም ነው እስካሁን ድረስ ታዩ። ቲማቲምም አለ ያው እንደምታዩት አትክልቱም ሁሉም ነገር አለ። ሽንኩርት ገዝቻለሁ ምስር ገዝቻለሁ አተር የተለያዩ የሳሙናዎችን ገዝቻለሁ። እናም ልዩነቱ በጣም ጥሩ ነው። አሁን ሌላ ቦታ ላይ ገበያ ሽንኩርት ለምሳሌ ንግዛብንል 30 ብር ከዛም በላይ ሊሆን ይችላል። እዚህ ግን 16.50 እና ሳሙናውን ምስሩንም አተሩንም በቅናሽ ዋጋ ስለሆነ አሁን ቀጣይነት እንዲኖረውና ከዚህም በተሻለ ሁኔታ ምናልባት አቅርቦቱ ከዚህ የተሻለ የሚገኝ ከሆነ በጣም በተሻለ ሁኔታ ለህብረተሰቡ ለህዝቡ እንዲዳረስ ነው የምንፈልገው። ዋጋው በጣም ቅናሽ ነው። አሁን ፓስታ ለምሳሌ ፕሪማ 26 ብር ነው። መከሮኒ 48 ብር ነው። ጤፍ ቀዩ 39 ብር ነው። ነጩ ማኛው 45 ከ40 ሳንቲም ነው። መካከለኛ ነጩ 44 ብር ከ20 ሳንቲም ነው። በጣም በቅናሽ ዋጋ እየተሸጠ ነው። አሁን ሰው ሲገዛ እግዚአብሔር ይመስገን እያለ ነው። በቃ ያድስ ነገር ነው እያለ እየገዛ ነው። በጣም ተደስቶ ነው ማለት ነው። እኛ ይዘን የቀረብነው ዘይት አለ ምስር ቡና እንዲሁም ሳሙና ኦሞች። አሁን ሌላ ቦታ ለምሳሌ 5 ሊትር ዘይት 5.60 ነው። ፓስታ ደግሞ 30 ብር አለ 32 ብር አለ። እኛ ጋር 26 ብር ነው። ጠቅላላ ለምናከም ማካፍለው ምስሮች ይዘን ቀርበናል። ሙዝ እኛ ጋር 21 ብር ነው የሚሸጠው። 21 ብር የሚሸጠው ገበያ ላይ ከ35 እስከ 40 ብር ነው የሚሸጠው። ሽንኩርት አለን 15 ብር ነው 16 15 ብር ነው የሚሸጠው። ሌላ ቦታ እስከ 16 እስከ 20 ብር ድረስ ይሸጣል። ወቅታዊ ገበያው ያው ተለዋዋጭ ነው። ያው ግን አንጻራዊነት የተሻለ ዋጋ አለው ከዩኒየን ላይ። አስተዋጽኦ አላቸው በነገራችን ላይ። ያው እንደምታዩ አሁን የገበያው ሁኔታ በተለያየ መንገድ የማህል ላይ ደላሎች እየገቡበት
ህብረተሰቡ የለት ፍጆታውን መግዛት የማይችልበት ደረጃ ላይ ደርሷል እና ይሄንን ለማስተካከል መንግስት በዚህ መልኩ እነዚህን ምርቶች የግብርና ምርቶች ከተታ በተለይ ከህብረት ስራ ማህበራት ከአርሶ አደሩ ወዛው ከማሳ ነው ይዘው ይመጣሉ ተብሎ የሚታሰቡ በተሻለ ዋጋ ቢያንስ የትራንስፖርት መሰል ነገርና ትንሽ ትርፍ ጨምረው በተሻለ ዋጋ ለማቅረብ ጥረት እየተደረገ ነው። እንደምታዩ ነው ሰውም ከዛኛው ገበያ ልዩነት ስላለው ነው በዚህ መልኩ እየተረባረበ ያለ። ይሄ ወጥነት ቢኖረው ጥሩ ነው። ምናልባት አንዳንዴ እየመጡ የሚጠፉ ነገሮች አሉና ወጥነት ቢኖረው ቢበዛ በየአካባቢ ቢሆን አሁን ይሄንን እንግዲህ እኛ አጋጣሚ መኪና ስለያዝን ነው ወደዚህ መምጣት ይቻልነው በየአካባቢው ቀረብ ቢልላቸው ብዙ ዝቅተኛ ገቢ ያላቸው ሰዎች ተጠቃሚ ይሆናሉ ይያስባሉ። እንዴ በጣም ሰፋፊ ልዩነት ነው ያለው። በጣም ሰፊ እነዚህ ነገሮች እንደው በተለያየ አካባቢ ቢካሄዱ የኗሪውን የኑሮ ውድነቱን ትንሽ የሚያግዝ ይመስለኛል። ተደራሽ ማለት የንግድ ምርቶችን ለህዝቡ ቀጥታ ተደራሽ እንዲያደርግ መሃል ላይ ያለው ነጋዴ የሚሰበረበትን ነገር መፍጠር ነው። አሁን ይሄ ጥሩ አጋጣሚ ነው። ሸማቹን ከገበሬው ጋር ያገናኘ ነው። እንደነዚህ አይነት ምናልባት የዊኬንድ ገበያዎችንም በማመቻቸት ህዝቡን ከቀጥታ ከገበሬው ጋር ያገናኘ የኑሮ ውድነቱን መቀነስ ወይ ማገዝ ይችላል ብዬ አስባለሁ። መንግስት ማድረግ ያለበት ከአምራችን ባለ ፋብሪካዎችና ከአምራችን እንግዳ ቀጣ ማለት ጥብቅ ያለ ትስስር እንዲኖርም ቢያረግ እንደለሞ የብድር አግኝተን ነበር። ብድሩም እንደዚህ ቶሎ በየጊዜው ተመላሽ ነው። በ8 ወር በ7 ወር እንደዚህ ቀጣይነት ቢኖር መሬት ቦታዎች ብናገኝ አሁን ሁሉም የኛን አይቶ ማለት ነው የኛን አይቶ በዚህ የሚቀጥል ከሆነ ገበያ የመረጋጋት ባህሪ ይኖራል ማለት ነው። መንግስት ያለበት እንጃመለው አቅርቦቶችን ቢያስፋፋልን ማለት ነው። አቅርቦቶች ያንሳሉና ያን ነገር አቅርቦት ቢያቀርብልን ህዝቡ በተመጣጣኝ ዋጋ እንሰጣለን። ከዚህ ከባለፉት ከሚሸጡት ማለት ነው ዋጋ ነው በጣም ተቀምጣለ። ምክንያቱም ከነጋዴ ብዙ ልዩነት አለ። ዛሬ አሁን መጀመሪያ ነው ወደዚህ የመጣ ይሄ መንግስት ይቀጥላል ይያለ ነው ይሁዲዎች ይሄን ትኩረት አድርጎ መስፋት አለበት። ምክንያቱም ህዝቡ በብዙ ነገር እየተቸገረ ስለሆነ በዚህ በኩል ትኩረት ቢያድርግ በጣም መልካም ነው ብዬ አስባለሁ። አርቲፊሻል ዋጋ ጭማሪውና የኑሮ ውድነቱ ጋር እሱን ከመቀልበስ ጋር የሚያገናኘው ስራ ምንድነው? አምራቾች ረጅሙን ሰንሰለት ተሻግረው አስተዳደሩ በየደረጃ ያለው ለከተማ ወረዳ በሚያስተባብረው የገበያ ማዕከላት ጊዜያዊ የገበያ ማዕከላት ተገኝተው ቀጥታ ምርታቸውን የሚያቀርቡበት ሁኔታ ይኖራል። በዚህ መንገድ ሸማቾች ደግሞ ከሌላው በረጅም ሰንሰለት ከሚመጣው ምርት ባነሰ ዋጋ ምርት የሚያገኙበት ሁኔታ ይመቻችላቸዋል ማለት ነው። ስለዚህ በዚህ መንገድ የኑሮ ዋጋ የኑሮ ችግርን የዋጋ ንረትን እናረጋጋለን ብለን ነው የምናስበው። ለዚህኛው ዙር በአምስት የተመረጡ ቦታዎች በከተማችን አስጀምረናል። አንደኛው ምዕራፋችን 20 ቦታዎች ተለይተዋል። ይሄ ለሙከራ ትግበራ ነው። አምስት ቦታዎች ያስተገበር ነው። ዛሬ ከምናገኘው ከድክመትም ከጥንካሬውም ተምረን እያሻሻልን እየሰፋ ይሄዳል። ስለዚህ ሁሉም ባለድርሻ አካል በዚህ ዙሪያ ላይ ተሳትፎ እያጠናከረ መሄድ እንዳለበት ወዲሁ ማስገንዘብ እወዳለሁ።